ይህ አይነት ነገሮች እውነት መነገር መቻል አለባቸው። ከዚህ መንግስት ትረስት አሁን ንጉሱ ጥላሁን ቀና ብሎ ሊሄድ ሰው ፊት ቀና ብሎ ሊያይ ነው 11 ቀን ሙሉ anyway ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንዴት አላችሁ? እንግዲህ ቃል በተገባው መሰረት ዛሬ በተለያዩ የአማራ ክልል ከተሞች ላይ የደምቢ ዶሎ የታሰሩ ተማሪዎች ይለቀቁ የሚል ሰልፍ ከጫፍ እስከ ጫፍ እየተካሄደ ይገኛል። መንግስት አለ ወይ? ባህር ዳር የታየ አንድ መፈክር ነበር። ትክክለኛ ጥያቄ ነው። መንግስት አለ ወይ? ዛሬ እንግዲህ 54ኛ ቀናቸው ነው ልጆቹ ከታሰሩ። እውነት መንግስት ያለበት ሀገር ላይ 54 ቀን ሙሉ ተማሪዎች ታግተው ይቆያሉ ወይ? መንግስት አለ ወይ? የተለያዩም በአሽሙር መንገድ ጠቅላይ ሚኒስትሩን የሚጠይቁ ጥያቄዎች ተነስተዋል። ከነዛ መካከል አንደኛው ኖቤል ተሸላሚው የለውጥ ባለቤት አልሰማህም እንዴ የህቴን መታገት ብለው በግጥም ሸንቆጣ አርገውታል። ትክክለኛ ጥያቄ ነው። እንግዲህ ሰላም በማምጣቱ ኖቤል ሽልማት በአለም ላይ ትልቁን የሰላም ሽልማት የተቀበለ አንድ መሪ ይሄንን ነገር መፍታት ሲያቀተው መጠየቅ ያለበት ትክክለኛ ጥያቄ ነው። ተለቀቁ ያልካቸው የአማራ ተማሪዎች የታሉ ብለው ጠይቀውታል። መስሉን ገልብጠው የፕሬስ ሴክሬታሪያቱን ንጉሱ ጥላሁን ተጠይቋል። ንጉሱ ጥላሁን ስልጣን መልቀቅ ያለበት ግለሰብ ነው። ንጉሱ ጥላሁን ዋሽቷል። ንጉሱ ጥላሁን ያልሆነ ነገር ለህዝብ ተናግሯል። ሚያገለግለው ህዝብን ነው። ህዝብን ከዋሸ ራሱ በራሱ ፈቃድ ስልጣኑን መልቀቅ አለበት። ህዝብን ዋሽቷል። ሚሊዮኖችን ዋሽቷል። የሚገባም መፈክር ነው። ተለቀቁ ያልካቸው የአማራ ተማሪዎች የታሉ? ወደ 3ኛ ሳምንቱ እየሄደ ነው እሱ ከተናገረ። እንግዲህ በምን አይኑ ቀና ብሎ ህዝብ እንደሚያይ በምን አፉ እንደሚያወራ ይታያል። ማለት እነዚህ ሰዎች መታወቅ ያለበት ይሄን ሁሉ ሚሊየን ህዝብ ሊያገለግሉ ነው እንጂ የተቀመጡት በማናለብኝነት አይደለም። ማያገለግሉ ከሆነ ትክክለኛ ጥያቄዎች ሊጠየቁ ይገባቸዋል። ባህር ዳር ከታዩ አንዱ ሌላው መፈክር መካከር የአማራ ስቃይ ቸል የተባለው ተረኛ ፖለቲከኞች ባላቸው ጥላቻ መሆኑ ግልጽ ነው ይላል። እንግዲህ ለዚህ መደምደሚያ የሚያደርሱ አንዳንድ ነገሮች አሉ። በኦሮሚያ ክልል ዘንድ የታየ ቸልተኝነት፣ እነዚህ ተማሪዎች ስላለው ጉዳይ በየዘርፉ ያሉ እንግዲህ የመንግስት ኃላፊዎች ተጠይቀው መጀመሪያ ላይ አናቀም ከዛ አናቃለን ከዛ ተመልሰው ዩኒቨርሲቲ ገብቷል ከዛ ደግሞ እንደው ማረጋጋት እየተካሄደላቸው ነው የውሸት አይነት ነው የደረደሩትና በአዴን በመኖሩ እና ባለመኖሩ ልዩነቴ ምንድነው ብለው ራሳቸውን ጠይቀዋል። እንግዲህ ክልሉን የሚያስተዳድረው ፓርቲ መኖርና ለመኖሩ ለዛ ክልል ነዋሪ ለአማራው ምንድነው የሚያመጣው ልዩነት? አሁንም እንደሌሉ ነው የሚቆጠረው። እንግዲህ በእነሱ መካከል መከፋፈልን እንደመጣ ኢትዮ 360 ከውስጥ አገኘውት ባለው ድምጽ መረጃ ሲያወሩ እንደነበረ ትላንትና ያደረጉትን የዛሬ ምን አለ ፕሮግራም በታደምጡ በደንብ ማብራሪያውን ታገኛላችሁ። የተማሪዎቹ የታገቱት በጥፋታቸው ሳይሆን በአማራነታቸው ነውና በአስቸኳይ ይለቀቁ የሚልም መፈክር ታይቷል። እንግዲህ ንጉሱ ጥላሁን የታሪክ ተጠያቂ ነህ የሚልም ታይቷል። እውነት ነው፣ የታሪክ ተጠያቂ ነው። እነዚህ ልጆች በተለይ በህይወት ካልተገኙ አንዳችም ነገር ከሆነባቸው ይሄ ሰውዬ የታሪክ ተጠያቂ ነው። ኢትዮ 360 ባወጡት መረጃ መሰረት ንጉሱ ጥላሁን የተናገረው ንግግር እውነት ለማስመሰል ትልቅ ደፋ ቀና ላይ እንደሆኑም ተዘግቧል። ማለት በንጉሱ ጥላሁን በዛን ወቅት በተናገረ ጊዜ ተማሪዎቹ ተለቀው እንደነበረ ግን በተማሪዎቹ
ቸልተኝነት መልሰው እንደታገቱ አይነት ወሬ ሊያወጡ እየፈለጉ እንደሆነ ተናግረዋል። እንግዲህ ይሄ ሰውዬ የታሪክ ተጠያቂ ነው። ሆነም ቀረም ህዝብን በአገር ሚዲያ ላይ ወጥቶ ህዝብ በሚያስተዳደረው ሚዲያ ላይ ወጥቶ ሚሊየን ህዝብን ያዋሸ የመንግስት ሐላፊ ነው። ከስልጣኑ ራሱን አግልሎ ተጠያቂ መሆን ያለበት ግለሰብ ነው። ሌላ ያታየው አንደኛው መንግስት የለም እንጂ መንግስትማ መንግስት የለም እንጂ ቢኖርማ ኖሮ አይገኝም ነበር ሴት ልጅ ጫካታስሮ። እንግዲህ ግማሽ ካቢኔን ሴት ያለ ሰውዬ ሴት ለሴቶች ትልቅ ክብር አለኝ ሚላንድ መሪ ባለበት ሀገር ላይ ይሄ 54 ቀን ሙሉ ሴቶች ጫካውስ ታስረው መቀመጣቸው እንደምንም የመቁጠራቸው መንግስት አለመኖሩን ነው የሚያሳየው። ሌላ አይደለም አንድ ሌላም ቀልባችንን የሳበ መፈክር ሴትን ወይም ሀገርን አግቶ አስመራ መዝናናት ዋጋ ያስከፍላል ይላል። ጠቅላይ ሚኒስትሩ ትላንትም ከትላንት ወዲያ ማውርተናል በተደጋጋሚ ሀገር ውስጥ ረብሻ ሲነሳ ከሀገር ይለቃሉ። ይሄ ደግሞ ለሁለተኛ ጊዜ በሀገር ውስጥ ረብሻት ሲት በሀገር ውስጥ አለመረጋጋት ኖሮ ወደ አስመራ ሲያቀኑ ለሁለተኛ ጊዜያቸው አንዳንድ ሰዎች እየመጡ ከጠቅላይ ሚኒስትሩ ጋር ምን ያገናኘዋል ከአስመራ መሄዱ ጋር የሚሉት ነገር አለና ይሄ ሰውዬ ሀገርን መራለው ብሎ ነው የተቀመጠው። ስለዚህ መሪ ማድረግ ያለበትን መተግበር ያለበትን ነገር ሁሉ ሀ ለ ያለ እስከ መጨረሻው መተግበር አለበት። ይሄ እኔ ሚሊሻ ነኝ ሚሊሻ አይደለሁም ብሎ እንዳለው አይደለም። አዎ ማለት ያገርን እንግዲህ የማረጋጋት የመጀመሪያው ግዴታ የጠቅላይ ሚኒስትር ቢሮ ነው፣ ያገሩ መሪ ቢሮ ነው። ስለዚህ ይህም ተገቢ የሆነ መፈክር ነው። የተለያዩ መፈክሮችም ተሰምቷል። በማሸርና በማገት ትግላችንን ማቆም አይቻልም ብለዋል። እንግዲህ በተደጋጋሚ ይህንን ነገር ሲያሰሙም ነበር። ለኖቤል ፕራይዝም እንኳን ደስ አላችሁ የሸለማችሁት ግለሰብ በአገር መከፋፈል የሚያምን ስለሆነ ነው። ይህንንም ታሪክ ያስታውሳል ብለው በእንግሊዝኛ መፈክር ይዘው ወጥቷል። ሳናውቅህ እና ስናውቅህ ይህ ነህ ብለው እንዲሁ ሱን ጠቅላይ ሚኒስትሩን ለህዝብ ያልቆመ መሆኑን የሚያሳዩ መፈክሮች ወጥቷል። በታገቱ ሴት ተማሪዎች ጉዳይ የቀለዱ ሐላፊዎች ለህግ ይቀርቡ የሚልም አለ። ትክክል ነው። እናቃለን አናቀም መበሳጨት ሁሉ የደረሱ ጋዜጠኛም የተሳደቡ ሁሉ አሉ። በዚህ ጉዳይ ሲጠየቁ እነዚህ ሁሉ መጠየቅ አለባቸው፣ ለህግ መቅረብ አለባቸው። ነጻነታችንን ከማንም አንጠይቅም። በደማችን ባቆምነው ሀገር ላይ ባይተዋራን ሆነም ብለዋል። አው ሀገሩ የሁላችንም ነው፣ የኢትዮጵያውያን ሀገር ነው። የህዝብ ነጻነት ከማንም የሚጠየቅ አይደለም፣ ከፈጣሪ የሚሰጥ ብቻ ነው። ስለዚህ ትክክለኛ አገላለጽ ነው። እንግዲህ ሁሉም ሰው ያቆማት ሀገር ነው። ይህ የመጨረሻ ሰልፋችን ነው ዋ የሚልም ማስጠንቀቂያ ታይቷል። እንግዲህ ምን እየገፋ እየሄደ ያለ ይመስላል። እንግዲህ ታስታውሱ እንደሆነ የዛሬ 3 አመት ከአካባቢ የኢሬቻ አካባቢ የተፈጠረው ሁከትና የሞቱት ግለሰቦች አሳዛኝ ታሪክ ያንን በዛን ጊዜ የነበረውን አገዛዝ ለማንሳት ትልቅ ምክንያት ሆኖ ነበር። እና እነዚህም የታገቱ ተማሪዎች እንደዛው ሊሆኑ ይችላሉ። ያንን መገንዘብ እንዴት እንዳቃተው መንግስት ግራ የሚገባ ነው። ህዝብን እንደምንም አለመቁጠር፣ ህዝብን መናቅ ያስከፍላል። ይሄ ያየነው ነገር ነው። ለጊዜው ስልጣን ያለው ሊመስለው ይችላል። ገንዘቡ በጄ ነው፣ መሳሪያው በጄ ነው ብሎ ሊያስቡ ይችላሉ። ግን ከህዝብ በላይ ሊሆኑ እንደማይችሉ ሊያውቁ ይገባቸዋል። የነዚህ ልጆች መታገት የቆጠረ ነው፣ 54 ቀን በላይ ሆኖታል። እነዚህን ጉዳዮች መንግስት ችላ ብሏል። በትላንት በወጣው መረጃ መሰረት የሰላም ሚኒስትሯ ሙፈሪያት ካሜል
ከደህንነት ቢሮና ከተለያዩ የጀነራሎች ጋር በሄሊኮፕተር ሄደው እንደነበርና ከዛ ከጋዜጠኞች ጋር ሆነው ከዛ ሆነው አንድ መረጃ እንደሚያቀብሉ ተነግሮ ነበር። ያንን አላደረጉም። የሳቸውም ቢሆኑ የሰላም ሚኒስትሯም ቢሆኑ የሰላም ሚኒስትር የሚባል አንድ ትልቅ ተቋም እየመሩ አንድም ቃል አለመተንፈሳቸው ሊያሳፍራቸው ይገባል። በሴትነታቸውም አንድ ነገር አለማለታቸው ሊያሳፍራቸው ይገባል። ሁሉም በመንግስት ስልጣን ላይ ያሉ ሴቶችም ወንዶችም ሁሉም ከዛ በላይ ደግሞ የሰልፍ አገር አቀፍ ሰልፍ ቢሆን ያስደስታል። ለምን ሀገር አቀፍ ሰልፍ እንዳልሆነ ምናቀው ነው? ሀገሪቷን ከፋፍለዋል። በአሁኑ ሰዓት ሁሉም በብሔር ነው የሚያስበው። አምሮ በብሔር ብቻ እንዲያስብ ተደርጎ የተሰራ ሆኗል። ስለዚህ የኦሮሞ ተማሪዎች ቢታሰሩ ኦሮሚያ ክልል ብቻ ነው ሰልፍ ምናየው፣ የትግራይ ቢታሰሩ ትግራይ ክልል ብቻ፣ አማራ ሲታሰሩ አማራ ክልል ብቻ። እና ልብ ይሰብራል፣ ያሳዝናል። ይህ ባይሆን አንድ የሚያደርገንን ነገር ብናይ ደስ ይለናል። ግን እዚህ ማለዛ መሆን አለበት፣ መንግስት መጠየቅ አለበት። ያንንም እያደረጉ ነው። ህዝቡ በነቂስ ወጥቷል። በባህር ዳር፣ በወልዲያ፣ በተለያዩ ከተሞች ይህንን የአማራ ክልል ከተሞች ድምጻቸውን እያሰሙ ነው። በውጭ ሀገርም ዛሬ ሰልፍ ይደረጋል። በአሜሪካን ሀገር እነሱም እንዳሉ ሆነው ማለት ነው። ትልቅ ጫና ነው፣ ትልቅ ድምጽ ነው። መንግስት ሚዲያዎችም ከዘገበውታል። እንግዲህ የፈሩት ነገር ያለውን ምን አይነት ነገር ይዘው እንደሆነ አልታወቀም። ግን ሰልፍ እየተደረገ መሆኑን ሶስቱም ትልልቅ ተቋሞች ፋናም ኢቢሲም እንደ ዋልታም ዘግበውታል። ባይዘግቡትም ይታወቃል። እድሜ ለሶሻል ሚዲያ። ሶሻል ሚዲያ ህዝቡ እንዲነቃቃ እያደረገ ነው። መንግስት ያፈነውን መረጃ በሶሻል ሚዲያ ነው ወጥቶ መታገኙት። መንግስት አላወጣም ያለው ነገር በሶሻል ሚዲያ ይወጣል። እና በሌሎች ደግሞ ሚዲያዎች ለህሊናቸው በሚያድሩ ሚዲያዎች የሚያስደስት ነው። እህቶቻችንን በህይወት እንድናይ እግዚአብሔር እርዳን። ባሉበት እግዚአብሔር አብሯቸው ይሁን። በርቱ፣ ጠንክሩ። ከዚህ ውጪ ሌላ ሰልፍ ላይ የታዩ ነገሮች ካለ ቆይተን ደግሞ ይዘን ለመዘገብ እንመጣለን። ስለምታደምጡና አመሰግናለን።